ሰላም ተናስተልን ተወድራችሁ ነው የተከበራችሁ ማልዳ ቲቪ ኔትወርክ የዩቲዩብ ቻናል ቤተሰቦቻችን እንደምሰንብታችሁናል በዛሬ ማልዳ መረጃ ሰዓታችን የተመረጡ ታይ ጉዳዮችን የነገርናችሁ ቆይታ እናረጋለን እስከ ዝግጅታችን ፍጻሜ አብራችሁን ቆይታ እንድታደርጉ ነው የምንጋብዛችሁ ከምንነግራችሁ አበይት ጉዳዮች መካከል የክልል ልዩ ኃይል ይህ ከመንግስታይ በመሆኑ ሊታሰብበት ይገባል ሲሉ ወይዘሮ ሙፈራት ካሚል ስለመናገራቸው እንነግራችኋለን ከዚህ በተጨማሪ ኢትዮጵያ ሁለተኛ ዙር የውሃ ሙሌትን ማድረግ የለባትም ከማድረጉ አስቀድሞ ከኔ ጋር ውይይት መቀመጥ አለባት ስትል ሱዳን ስለማስጠንቀቋን ስተን የምንነግራችሁናል ከዚህ በተጨማሪ በዛሬው መረጃ ሰዓታችን ከመናነሳቸው ጉዳዮች መካከል ከዚህ በኋላ ህዋት በሽምቁጊያ የሚቆይበት አቅም ሆነ ጥንካሬ የለውም ሲል ጠቅላይ ሚኒስትር ጽፈት ቤት ስለማስታወቁ የምናነሳ ይሆናል በስተመጨረሻ ከመናነሳው ጉዳይ መካከል ህዋት የትግራይን ህዝብ መውጫ መግቢያ ከማሳጣት ባለፈ የጠቀመው ነገር የለም ሲሉ የቀድሞ የህዋት ታጋይ ዶክተር አረጋይ በርሄ ስላነሱት ንግግርም እንነግራችኋለን እንድትከታተሉን ግብዣችን ነው ማልዳ ቲቪ ኔትወርክ ዩቲዩብ ቻናላችንን ላይክ ሰብስክራይብ በማድረግ ወዳጅ ቤተሰብ እንድትሆኑ እንጋብዛችኋለን አብራችሁን ቆዩ የክልል ልዩ ኃይል ይህ ህገ መንግስታዊ በመሆኑ ሊታሰብበት ይገባል ብለዋል ወይዘሮ ሙፈራት ካሚል የሰላም ሚኒስትሯ ክልሎች ያደረጃቸው ያሉት የክልል ልዩ ኃይሎች ህገ መንግስቱ ከሚፈቅደው የፖሊስ አደረጃጀት ውጪ መሆናቸው ፓርላማው የአገርን ሰላም ለማስጠበቅ ሲባል የራሱ የሆነ አሰራር ሊያበጅለት እንደሚገባ የሰላም ሚኒስትሯ ወይዘሮ ሙፈራት ካሚል አሳስበዋል የፖሊስ ህግ ክልሎች ራሳቸው ፖሊሶች ይኖራቸዋል ሲል መደበኛ ስልጠና ያገኘ ፖሊስ እንጂ ከፊል የመከላከያ ባህሪ ያለው ኃይል ይኖራቸዋል ማለት አይደለም ያሉት ሚኒስትሯ መደበኛ ፖሊስ ስልጠና ጥቁና ስምሪቱ በግልጽ ምን እንደሆነ ይታወቃል ብሏል በክልሎች የተደረገ ያለው ያልተገባ እንቅስቃሴ ይታሰብበት እንደሚገባም ጠቁሟል ምንም እንኳን የተቀመጠው የአሰራር ስርዓት መደበኛ ሆነ መደበኛ ያልሆነ ፖሊስ ስልጣናውና ተጥቁ ምን መምሰል እንዳለበት የሚገልጽ ቢሆንም ይህ ጉዳይ ግን ፖለቲካዊ በመሆኑ በየደረጃው ያሉ የፖለቲካ አመራሮች ቢያስቡበት ይበጃል ብሏል አስፈላጊ ከሆነም ፓርላማው ህግ ሊያወጣለት እንደሚገባ ሚኒስትሩ አሳስበዋል እንደ ሀገር ለመቆም አቋማችን ግልጽ በመሆን ትልቅ ስራን ሰፊ ውይይት ያስፈልጋል ያሉት ወይዘሮ ሙፈራት ካሚል በየቦታው ለሚታየው የጸጥታ ችግር ሁሉም አመራር ኃላፊነቱ መወጣት ይገባዋል ሲሉም ጠይቀዋል የክልል ልዩ ኃይል አጀማመር ከ2000 ዓመተ ምህረት ጀምሮ በኋላ ባሉት ዓመታት የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ኃይልን ለመቆጣጠር ታስቦ የተመሰረተ እንደሆነ መረጃዎች ያሳያሉ ይህን ተከትሎ ከቅርብ ጊዜያት ወዲህ በርከት ያሉ የክልል መንግስታት ይህን መሰል የኃይል አደረጃጀት ማሰልጠን ወደ ስራ ማስገባታቸው ይታወቃል በዚህም አብዛኞቹ ክልላዊ መንግስታት በክልላቸው ከሰፈሩት የፌዴራል ፖሊስና የመከላከያ ሰራዊት በተጨማሪ የሚፈቅድ ህግ በሌለበት የራሳቸው የሆኑ በሺዎች የሚቆጠሩ የልዩ ኃይል ወይም የልዩ ፖሊስ ባለቤት መሆናቸው አነጋጋሪ ነው የክልል ልዩ ኃይሎች ጠሪነታቸው ለክልል ፕሬዝዳንቶች ነው ከፌዴራል ፖሊስ ከመከላከያ ሰራዊትና ከክልል ፖሊስ ጋር ያላቸው ግንኙነት በህግ ምን እንደሚመስል በግልጽ አይደለም የተቀመጠው ይምሉ መረጃዎችም ይነሳሉ ሚኒስትሯ ከላይ ተጠቀሱት ማሳሰቢያዎች ያስተላለፉት ፓርላማው የሰላም ሚኒስቴር 2013 ዓ.ም ተመረጠ የሶስት ወራት እቅድ አፈጻጸምን ህዳር 23 ቀን 2013 ዓ.ም ተመረጠ በገመገመበት ወቅት ላይ ነበርም የፓርላማ አባላት የሰላም ሚኒስቴር ያገርን ሰላም ለማስጠበቅ እቅድ ከመዘጋጀት ባለፈ መሬት ላይ የሚታይና ተጨባጭ የሆነ ስራ በማከናወን እየታየላለው የሰላም ጦት ችግር ፈቺ መሆን እንደሚገባው አሳስቧል የሰላም ሚኒስቴር ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ የተቋቋመ ነው የሀገሪቱን ቁልፍ የጸጥታና የስለላ ዘርፎች በተለይም የብሔራዊ መረጃና ደህንነት አገልግሎት የኢንፎርሜሽን መረብ ደህንነት ኤጀንሲ የፌዴራል ፖሊስ ኮሚሽን የፋይናንስ ደህንነትና መረጃ ማዕከል የኢሚግሬሽን ዜግነት ጉዳዮችና ሌሎች ተቋማትንም በበላይነት ይመራል በተለይም ሚኒስቴር መስሪያ ቤቱ በውስጡ የያዛቸው የደህንነት ተቋማት እንደ ሀገር ሊከሰቱ የሚችሉ ግጭቶችን ቀድመ ማስጠንቀቂያ መስጠት የሚችሉበትን አቅም በመገንባት የሚጠበቅባቸውን አቋም መያዝ አለባቸውም ተብሏል የዜጎች ሞት ልብሳችን ሆኗል ብዙ ሀብትና ንብረት ማውደም ሱስ ሆኗል ለዚህም ይነስም ይብዛም በኃላፊነት ላይ ያለን ሰዎች ተጠያቂዎች ነን ያሉት በምክር ቤቱ ያሉት የሰላምና የውጭ ጉዳይ ቋሚ ኮሚቴ የሰላም ዘርፍ ንዑስ ሰብሳቢዋ ወይዘሮ ብርቱካን ሰብስቤ ናቸው ሰብሳቢዋ አክለው እንደ ተቋም በተዋረድ በሚሊዮኖች ለሚሆኑ ዜጎች ስልጠናዎች ተሰጡ መባላቸው ነገር ግን ለፖሊስ ኃይሉም ሆነ ለህብረተሰቡ የሚሰጠው ስልጠና የሚሞቱ
ዜጎችን ካልታደገ የሚወድም ሀብት ንብረቶችን ካላስቆመ ሚኒስቴሩ ስራ ከንቱ ነው ብሏል። የሰላም ሚኒስትሯ በኩላቸው ዘንድሮ 30 ሚሊዮን ለሚደርሱ ዜጎች ብሔራዊ የስልጠና ምክክር ውይይት ለማዘጋጀት ስልጠና ሰነድ ተዘጋጅቷል ሲሉ አስረድተዋል። ሚኒስትር መስሪያ ቤቱ ከዚህ ጋር በተያያዘም ለብሔራዊ መግባባት ላይ ያተኮሩና የጋራ ታሪክን ትርክት እንዲኖራቸው የሚያስችሉ ጉዳዮችን በመለየት ዜጎች በጋራ ጉዳዮች ላይ አንድ አይነት ወይም ተቀራራቢ እሳቤ እንዲይዙ የሚያስችሉ ስራዎች እየተሰሩ መሆኑን ገልጸዋል። በዚህም ዋነኛነት ከፖለቲካ ፓርቲዎችና ከምሁራን ጋር ከአገራዊ ታሪክ እይታና እሳቤ አንጻር በመነጋገር መግባባት ለመፍጠር እየተሰራ እንደሆነ፣ በተለይም ከሀገሪቱ ከተለያዩ አካባቢዎች የተውጣጡ የታሪክ ምሁራን በማሰባሰብ ለመግባባት የሚያስፈልጉ ጉዳዮች ምን ምን እንደሆኑ ተለይተዋል ሲሉ ወይዘሮ ሙፈሪያት ካሚል ገልጸዋል። በሚኒስቴር መስሪያ ቤቱ ስር ባሉት የደህንነት ተቋማት ጠንካራ ሪፎርም እየተደረገ እንደሆነ የገለጹት ሚኒስትሯ ስርዓት አገልጋይ የነበሩ የጸጥታና የደህንነት ተቋማት ወደ ህዝብ አገልጋይነት እንዲሸጋገሩ እየተሰራ መሆኑን አክለዋል። ድሮ እንደ ባላንጣ ሲታዩ የነበሩት የደህንነትና ጸጥታ ተቋማት አሁን በመነጋገርና በመወያየት በጋራ እየሰሩ መሆኑን ጠቁሟል። አስገዳጅ ስምምነት ላይ ሳይደረስ ኢትዮጵያ የዳሴ ግድብን በቀጣይነት እንድትሞላ እንደማትፈቅድ ሱዳን ገልጻለች። ሱዳን አለመግባባቱን ለመፍታት ኃይል የመጠቀም ፍላጎት እንደሌላት የአገሪቱ የውጭ ጉዳይ ሚኒስትር አስታውቋል። በቀጣዩ ሙሌት ያለ ስምምነት ከተከናወነም በሱዳን ላይ የደህንነት አደጋ ወይም ስጋት እንደሚደቅን የውሃ ሚኒስትሩ ገልጸዋል። በቀጣዩ ሙሌት ያለ ስምምነት ከተከናወነ በሱዳን ላይ የደህንነት ስጋት እንደሚደቅን በውሃ ሚኒስትሩ በኩል ገልጸዋል። በዳሴው ግድብ ውሃ ሙሌትና አለቃቀቅ ላይ አስገዳጅ ስምምነት እስካልተደረሰ ድረስ ኢትዮጵያ ሁለተኛ ዙር የውሃ ሙሌት እንድታከናውን አልፈቅድም ስትል ሱዳን አስታውቃለች። የሱዳን የመስኖና የውሃ ሀብት ሚኒስትር ያስር አባስ ሁለተኛ ዙር ውሃ ሙሌት ያለ ስምምነት ከተከናወነ በሱዳን ደህንነት ላይ አደጋ ይደቅናል ብለዋል። የመስኖና ውሃ ሚኒስትሩ ያሲር አባስ እንደዚሁም ተጠባባቂው የውጭ ጉዳይ ሚኒስትር ኦማር ቀመርዲን ትናንት እሁድ ምሽት በሱዳን ቴሌቪዥን ቀርበው እንዳሉት በሀገራቸው አለመግባባት በሰላማዊ መንገድ ከመፍታቱ ውጪ ወታደራዊ እርምጃ የመውሰድ ፍላጎት የላትም ያሉት ሱዳን ከህዳሴው ግድብ በታች የሚገኙ ትንንሽ ግድቦች ላይ ጉዳት እንዳይደርስ ከህዳሴው ግድብ ሙሌትና አለቃቀቅ ጋር በተያያዘ ከኢትዮጵያ ጋር በቅርብ ትብብር መስራት የሚቻልበት ስምምነት ላይ መድረስ ትፈልጋለች ብለዋል። ከዚህ ውጪ በግድቡ ግንባታ ላይ ቅሬታ እንደሌላትና ግድቡ ሱዳን ተጠቃሚ እንደሚያደርግ የአገሪቱ መንግስት በተደጋጋሚ አስታውቋል። ምንም እንኳን በህዳሴው ግድብ ዙሪያ ላለፉት 10 ዓመታት በኢትዮጵያ ግብጽና ሱዳን መካከል ድርድሮች ቢካሄዱም እስካሁን የተሟላ ስምምነት ላይ መድረስ አልተቻለም። የአፍሪካ የውሃና የወንዝ ባለሙያዎች በድርድሩ ላይ የላቀ ሚና እንደሚኖራቸው ሱዳን ያቀረበችው ምክር ሀሳብ በሁለቱ ሀገራት ተቀባይነት አለማግኘቱን ተከትሎ ሱዳን ባለፈው ወር ራሷን ከድርድሩ ማውጣቷ ይታወቃል። ይሁን እንጂ ካርቱም በቅርቡ ወደ ድርድሩ ልትመለስ እንደምትችል የውጭ ጉዳይ ሚኒስትሩ ቀመረዲን ጠቁመዋል። ኢትዮጵያ በቀጣይ ክረምት ተጨማሪ 13.5 ቢሊዮን ኪዩቢክ ሜትር ውሃ ለመያዝ አቅዳ እየሰራች ነው። ሱዳን የደህንነት ስጋት ይደቅንብኛል ያለችው የቀጣይ ውሃ ሙሌት ጊዜ ያለ ስምምነት ከደረሰም አለመግባባቱን በአሸማጋዮች መፍታት ፍላጎት እንዳላት የገለጹት የሀገሪቱ የውሃና ውጭ ጉዳይ ሚኒስትሮች ሀገራቸው ችግሩ ለመፍታት ወታደራዊ ኃይል የመጠቀም ፍላጎት እንደሌላቸው ነው የተናገሩት። ተጠባባቂ የውጭ ጉዳይ ሚኒስትሩ ኦማር ቀመረዲን ኃይል መጠቀም በሱዳን ዘንድ ተቀባይነት የለውም ብሏል። የግብጽ ፕሬዚዳንት አብዱል ፈታህ አልሲሲም አለመግባባቱ በኃይል ሳይሆን በድርድር ብቻ እንዲፈታ መግለጻቸው ይታወቃል። ልዩነቱ ለመፍታት የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ከኢትዮጵያና ከግብጽ መሪዎች ጋር በተከታታይ ንግግር ሲያደርጉ መቆየታቸውን የውጭ ጉዳይ ሚኒስትሩ ገልጸዋል። በሶስቱ ሀገራት መካከል የቀጣይ ድርድር መቼ እንደሚካሄድ ተቆርጦ የህወሓት ቡድን አማጺ ሆኖ በተራዘመ ሽምቅ ውጊያ ውስጥ ሊቆይ የሚችልበት እድል ተሟጧል ሲል የጠቅላይ ሚኒስትር ጽህፈት ቤት መግለጫ አውጥቷል። የህወሓት ቡድን አማጺ ሆኖ በተራዘመ ሽምቅ ውጊያ ውስጥ ሊቆይ የሚችልበት እድል መሟጠጡን ያስታወቀው ጽህፈት ቤቱ ንጹሐን ሳይጎዱና ንብረት ሳይወድም መቀሌ ለመቆጣጠር የተቻለበት የህግ ማስከበር ዘመቻ መጠናቀቁን አስመልክቶ መግለጫ ከሰጠ በኋላ ነው ይህ ሀሳብ ያነሳው። መግለጫውም ወንጀለኛው ቡድን የካበተ የጦር ልምድ እንዳለውና እንደታጠቀ ማስመሰል ወደ ተራዘመ ሽምቅ ውጊያ ሊገባ እንደሚችል የውሸት መረጃ ሲነዛ ነበር ያሉ ሲሆን ስልታዊ ማፈግፈግ እንዳደረገ ሲገልጽም እንደነበር አንስተዋል። ሆኖም ይህ ከእውነታ የራቀ ውሸት ነው። ጽህፈት ቤቱም እንዳለው ከሆነ
ቡድኑ ተሸንፎ ለውጅምበር መዳረጉና ካውን ባላይ ተራዘመ አመስ ውስጥ ሊቆይ የሚችልበት አቅም እንደሌለው አስታውቋል። በዚህም ከመከላኪያ መጠቃት ባለፈው ማይካድራ የተፈጸመው ጭካኔ የተሞላበት ጭፍጨፋና ሌሎችንም ምክንያቶች ማሳያነት ተስቀምጧል። ጽፈት ቤቱ መግለጫው የፌደራል መንግስቱ አሁንም ቢሆን የዜጎች ደህንነት መጠበቅ ቅድሚያ ይሰጣል ያለ ሲሆንም ካሁን በኋላ ያለው ስራ ወንጀለኞችን ለህግ ማቅረብ፣ ህግና ስርዓትን ማስፈን፣ ሰብአዊ ድጋፎችን ማድረስ፣ ተፈናቃዮችን መልሶ ማቋቋምና በቡድኑ የወደሙ መሰረተ ልማቶችን መልሶ መገንባት እንደሆነ አስታውቋል። ጁንታው ሲሉ የጠሩት የዋት ቡድን የትግራይ ህዝብን መውጫ መግቢያ ከማሳጣት ባለፈም የተቀመው ነገር እንደሌለ ጠንቅቆ ያውቃል ሲሉ ዶክተር አረጋይ በርሄ ተናግረዋል። ዶክተር አረጋይ በርሄ እንደተናገሩት ሆነ ጁንታው ቡድን የትግራይን ህዝብ እግር በእግር እየተከታተለ መውጫ መግቢያ ከማሳጣት ባለፈ የተቀመው ነገር እንደሌለ ጠንቅቆ እንደሚያውቅ የትግራይ ዲሞክራሲ ፓርቲ ሊቀመንበር ያውቃል ብሏል። ሊቀመንበሩ ዶክተር አረጋይ በርሄ በተለይም ከአዲስ ዘመን ጋዜጣ ጋር ባደረጉት ቆይታ እንዳስታወቁት ሆነ እስካሁን ህዝቡ በድርጅቱ ቁጥጥር ስር አድርጎ ያንዳንዷን እንቅስቃሴ የተቆጣጠረ መውጫ መግቢያ ሳጥቶ ነው የኖረው ብሏል። አሁን ግን የተጎናጸፈው ድል በመጠቀም ነጻነቱን በአግባቡ መጣጣም የመንግስትን እገዛ ተጠቅሞ ራሱን ወደ ልማት ያስገባልን ብሏል። የትግራይ ህዝብን በኢኮኖሚ ፖለቲካ ጥቃሚ አድርጋለሁ ሲባል መጀመሪያ ሊመጣ የሚገባው ነገር ህዝቡን ማስቻል፣ መብቱን መጠበቅ፣ ተደራጅቶ እንዲንቀሳቀስ ማመቻቸት ነው ያሉት ዶክተር አረጋቢ ይህ ከሆነለት በአጭር ጊዜ ውስጥ በራሱ መንገድ ኑሮም ማሻሻል፣ መሰረታዊ ለውጥ ማምጣት እንደሚችል አስታውቋል። ውድ የማልዳ ቲቪ ኔትወርክ ዩቲዩብ ቻናል ቤተሰቦቻችን ለሰዓቱ ያዘጋጀናቸው መረጃዎች ያደመጣችኋቸውን ይመስሉ ነበረ። ስለተከታተላችሁን አብራችሁን ስለነበራችሁን አመሰግናለን። ማልዳ ቲቪ ኔትወርክ ዩቲዩብ ቻናላችንን ላይክ፣ ሰብስክራይብ በማድረግ ወዳጅ ቤተሰብ ይሁናችሁ። ትኩስ አዳዲስ ወቅታዊ መረጃዎችን ከአሁን አይነት መለስለን ከወደ ኋላ የምንነግራችሁን የታሪክ ማስታወሻዎቻችን እንድትካፈሉ እንጋብዛችኋለን። ሰላም ሁሉን መልካም ጊዜ።